ሰላም እንዴት ናችሁ? ዚዙ ደምክስ ነኝ። በዛሬው ቪዲዮአችን ዲኤስ 260 ያለ ፓስፖርት መሙላት ይችላል የሚለውን የብዙዎቻችሁን ጥያቄ መልስ ነው የምንሰጠው። ለዚህ ዲኤስ 260 ያለ ፓስፖርት መሙላት ይችላል ለሚለው ጥያቄያችሁ መልሱ አዎ ይቻላል ነው። ነገር ግን ይቻላል ማለት ምን ማለት ነው የሚለው ጥያቄም አብሮ መመለስ አለበት። ዲኤስ 260 ስትሞሉና የጉዞ መረጃችሁን አስገቡ ወይም ትራቭል ዶክመንታችሁን አስገቡ የሚለው ቦታ ላይ ስትገቡ ሁለት አማራጮችን ያስመርጣችኋል። የመጀመሪያው አማራጭ ፓስፖርት ሲሆን ይህንን አማራጭ ስትመርጡ ፓስፖርት የተሰጠበትን ቀን እንደዚሁም ፓስፖርቱ ኤክስፓየርድ የሚያደርግበትን ቀን እንድታስገቡ ይጠይቃችኋል። ሁለተኛው አማራጭ ደግሞ አዘር ትራቭል ዶክመንት የሚለው አማራጭ ሲሆን ይህንን አማራጭ ከመረጣችሁ ያለምንም ተጨማሪ መረጃ ይህንን ቦታ ማለፍ ትችላላችሁ። እዚህ ላይ ጥያቄ ሊሆን የሚገባው በሁለቱ የጉዞ ዶክመንቶች መካከል ያለው ልዩነት ምንድነው የሚለው ነው። የመጀመሪያው ህግ የሚሆነው አንድ ሰው በህጋዊ መንገድ ከሀገሩ ለመውጣት የጉዞ ዶክመንት አድርጎ የሚጠቀመው ፓስፖርትን ከሆነ ዲኤስ 260 ላይ ማስገባት ያለበትም የጉዞ ዶክመንት ፓስፖርት ነው መሆን ያለበት። እንደምታውቁት ኢትዮጵያ ደግሞ ለዜጎቿ በአስቸኳይ እንደዚሁም በቀጠሮ ፓስፖርት መስጠት የምትችል ሀገር ናት። ምናልባት አሁን እንደተፈጠረው አይነት መስተጓጎል ቢኖርም ህጋዊ የጉዞ ዶክመንታችን ግን ፓስፖርትና ፓስፖርት ብቻ ነው። በዚህ መሰረት ህጋዊ የጉዞ ዶክመንታችሁ የሚለው ቦታ ላይ ፓስፖርት መመረጥ አለበት። ነገር ግን ፓስፖርትን በጊዜ ማግኘት ካልቻላችሁ ወይም ፓስፖርታችሁ ኤክስፓየርድ ካደረገ ምንድነው ማድረግ ያለብኝ የሚለው ቀጣዩ ጥያቄ ይሆናል። እንደዚህ አይነት ኬዝ ውስጥ ካላችሁ ሁለት ምርጫዎች ይኖራችኋል። አንደኛው ፓስፖርት እስከምታገኙ መጠበቅ ነው። ሁለተኛው ደግሞ ያለ ፓስፖርት ማስገባት። እናም አንዳንዶቻችሁ ያለ ፓስፖርት መሙላት ይቻላል የሚሉ ሰዎች አሉ። እንደዚሁም ያለ ፓስፖርት ያስገቡ ሰዎች እንዳሉ ነግራችሁኛል። እዚህ ላይ ግን ራሳችሁ መጠየቅ ያለባችሁ ነገር ያለ ፓስፖርት መሙላት ይቻላል ያሏችሁ ሰዎች ወይም ደግሞ ያለ ፓስፖርት ሞልተው ሰሚት ያደረጉላችሁ ሰዎች ኬዛችሁ ኬሲሲ ላይ ውድቅ ቢደረግ ወይም ደግሞ ኬሲሲን አልፋችሁ ኢንተርቪው ብትቀርቡና የቪዛ ኦፊሰሩ ያለ ፓስፖርት ስለተመዘገባችሁ ውድቅ ነው ብትባሉ ምንድነው የምታደርጉት? በእርግጠኝነት ያለ ፓስፖርት ይቻላል ያላችሁን ሰው ወላጅ አድርጋችሁ አትወስዱም፣ ወይም ደግሞ ያለ ፓስፖርት የሞላላችሁን ሰው ሽማግሌ አድርጋችሁ አትልኩም። ስለዚህ ሁልጊዜም ቢሆን አንድ መረጃ ስትሰሙ ምንድነው ማስረጃው ብላችሁ መጠየቅ አለባችሁ። ዲኤስ 260 ስትሞሉ መከተል አለባችሁ ተብለው ከተቀመጡ ህጎች ውስጥ አንደኛው ፓስፖርታችሁ ኤክስፓየርድ ሊያደርግ 6 ወር ከቀረው ማሳደስ አለባችሁ ይላል። ያ ማለት ፓስፖርት ስለሌለው ሰው በፍጹም አያወራም። እንደውም ፓስፖርት ያለው ሰው እንኳን 6 ወር ኤክስፓየርድ ሊያደርግ የቀረው ፓስፖርት ካለው እንዲያሳድስ የሚገልጽ ህግ ነው ያለው። ስለዚህ በ10 ሚሊዮኖች ከሚቆጠሩ ሰዎች ውስጥ በዕጣ የደረሳችሁን እድል ሰዎች ስላሉና መረጃ በሌለው ነገር ተነስታችሁ ውሳኔ መወሰን የለባችሁም። ውሳኔውን በተቻለ መጠን በብልሃትና በማስረጃ ማድረግ አለባችሁ። እናም ያለ ፓስፖርት በአዘር ትራቭል ዶክመንት ዲኤስ 260 መሙላት ትችላለሁ ካላችሁኝ እንደኔ መሙላት ትችላላችሁ። ነገር ግን ልታልፉም ላታልፉም ትችላላችሁ። ስለዚህ ሪስኩን በራሳችሁ መውሰድ ይኖርባችኋል ማለት ነው። ምክንያቱም ዲኤስ 260 ያለ ፓስፖርት መሙላት ይቻላል የሚል ምንም አይነት ዶክመንት የለም። ያለ ፓስፖርት መሙላት እንደማትችሉና ትራቭል ዶክመንታችሁ ፓስፖርት ከሆነ ግን ፓስፖርትን እንድትጠቀሙ የሚጠቅስ ህግ አለ። ይሄ ማለት ግን ያለ ፓስፖርት ተጠቅማችሁ ሊያሳልፏችሁም ውድቅ ሊያደርጓችሁም ይችላሉ። ይህንን ሪስክ በራሳችሁ አስባችሁ መወሰን ይኖርባችኋል። ነገር ግን አዘር ትራቭል ዶክመንት የሚለው መርጣችሁ ዲኤስ ብታስገቡ ምን ሊፈጠር ይችላል ካላችሁ 3 ነገሮችን መጠበቅ አለባችሁ። የመጀመሪያው ዲኤስ 260 ያልተሟላ መረጃ በመሆኑ ውድቅ ሊደረግባችሁ ይችላል። ሁለተኛው ከኬሲሲ አልፎ ኢንተርቪው ላይ ብትቀርቡ እንኳን የኢንተርቪው ኦፊሰሩ ውድቅ ሊያደርግባችሁ ይችላል። ሶስተኛው ደግሞ ዲኤስ ላይ ፓስፖርት ሳታስገቡ ለኢንተርቪው ፓስፖርታችሁን ይዛችሁ ስለሄዳችሁ የቪዛ ኦፊሰሩ ሊያሳልፋችሁና ቪዛ ሊመታላችሁ ይችላል። ስለዚህ 3 ነገሮች ይገጥሟችኋል። ነገር ግን ማንኛው ዕጣ እንደሚገጥማችሁ እርግጠኛ የሆነ ማስረጃ የለም። ነገር ግን ይሄኛውን አማራጭ ካልተጠቀማችሁና ዲኤስ 260ን ካልሞላችሁ ፓስፖርት እየጠበቃችሁ ፓስፖርቱ በጊዜ ካልደረሰላችሁ ይሄኛው በራሱ ደግሞ ሌላ ሪስክ ይሆንባችኋል። እዚህ ላይም እንደ ሪስክ የሚነሳው ዲኤስ 260 ባለማስገባት ማርፈር። ነገር ግን ዲኤስ 260 ሳላስገባ አረፈርኩ ማለት ምን ማለት ነው የሚለውም ሌላ ጥያቄ ነው። ሲጀመር ዲኤስ 260 ሳታስገቡ አረፈዳችሁ የሚባለውስ ስንት ቀን ስትቆዩ ነው የሚለውም እንደዚሁ ሌላ ጥያቄ ነው። ነገር ግን ዲኤስ 260ን ሳታስገቡ አረፈዳችሁ ለማለት እነዚህን መስፈርቶች ወይም ቅድመ ሁኔታዎች ማየት ያስፈልጋችኋል። የመጀመሪያው ኬዝ ነምበራችሁ ስንት ነው የሚለው ነው። ሁለተኛው ከእናንተ በፊት ምን ያህል ሰው ዲኤስ 260 አስገብቷል የሚለው መታወቅ አለበት። ሶስተኛው ደግሞ ኬሲሲ የገባለትን ዲኤሶች ፕሮሰስ የማድረግ አቅሙም እንደዚሁ የዲኤሳችሁ ማርፈር ላይ ሌላው ቅድመ ሁኔታ ነው። እናም እነዚህ መስፈርቶች ከታዩ በኋላ ነው አንድ ሰው አርፍዷል ወይም አላረፈደም ማለት የሚቻለው እንጂ ሜይ ላይ ጁን ላይ ወይም ጁላይ ላይ ስላስገባን አረፈድን ወይም በጊዜ አስገባን የሚል ምንም አይነት ህግ የለም። ነገር ግን አንድ እርግጠኛ ሆኜ የምነግራችሁ ነገር ኬዝ ነምበራችሁ ከ5000 በላይ ያላችሁ ሰዎች እስከ ዛሬዋና ይሄ ቪዲዮ እስከተለቀቀበት ቀን ድረስ ባለማስገባታችሁ አርፍዳችኋል ተብሎ ሊታሰብ በፍጹም አይችልም።
እናም ፓስፖርት እስከሚሰጥ እንዳልጠብቅ መቼ እንደሚሰጠኝ አላውቅም። እንደዚሁም አዘር ትራቭል ዶክመንት በማለት ያለ ፓስፖርት እንዳልሞላም ሪስክ አለው። እናም ከዚህ ሪስክ ማምለጥ የምችለው ምን አይነት መፍትሄ ብጠቀም ነው የሚለውን የመጨረሻው ጥያቄ ሊሆን የሚችለው። ምናልባት እንደ መልስ ከወሰዳችሁት እኔ የምላችሁ ችግሩንና መፍትሄውን ሚክስ አድርጋችሁ መጠቀም ነው። ይሄ ማለት ምን ማለት ነው? የመጀመሪያው ፓስፖርት እስከሚወጣ ጠብቁ ካል ፓስፖርት መቼ እንደሚወጣ ስለማናቅ እሱ አንድ ራሱን የቻለ ሪስክ ነው። ሁለተኛው ደግሞ ያለ ፓስፖርት አዘር ትራቭል ዶክመንት መርጣችሁ ሰሚት አድርጉ ብንል ይህም ደግሞ ራሱን የቻለ ሌላ ሪስክ ነው። ስለዚህ መፍትሄው እነዚህ ከላይ የጠቀስኳቸውን ሁለት መስፈርቶች በአንድ ላይ መጠቀም ነው። ይህም ማለት ዲኤስ 260ችሁን ያለ ፓስፖርት ታስገባላችሁ። ፓስፖርት በመጣ ጊዜ ደግሞ ዲኤሳችሁ ላይ የፓስፖርታችሁ መረጃ ታስገባላችሁ። ይሄ እንዴት ሊሆን ይችላል ካላችሁ ደግሞ ቀላል ነው። ዲኤስን ያለ ፓስፖርት አዘር ትራቭል ዶክመንት ብላችሁ ሰሚት ታደርጋላችሁ። በዚህ መሃል ሁለት ነገር ሊፈጠር ይችላል። የመጀመሪያው ፓስፖርታችሁ ሰሚት ካደረጋችሁበት ቀን በቅርብ ቀን ሊሰጣችሁ ይችላል። እንደዚህ አይነት ሁኔታ ከተፈጠረላችሁ ዲኤስ 260ችሁን ካስገባችሁበት አንሎክ በማድረግ ታስወጣላችሁ። በመቀጠልም የተቀበላችሁትን ፓስፖርት ላይ ያሉት መረጃዎች ካስገባችሁ በኋላ ድጋሚ ሰሚት ብላችሁ ዲኤሳችሁን ታስገባላችሁ። በተቃራኒ ቢሆንና ዲኤስ 260ችሁን አስገብታችሁ ፓስፖርት ለሚቀጥሉት ብዙ ወራት የማይሰጣችሁ ከሆነ በዛው አዘር ትራቭል ዶክመንት በሚለው የጉዞ መረጃችሁ ሰሚት እንዳደረጋችሁ ለኢንተርቪው ቀን ስትጠሩ ፓስፖርታችሁን ይዛችሁ መሄድ ነው። ነገር ግን ይሄ ስለሆነ ብቻ ምንም አይነት ሪስክ የለውም ማለት አይደለም። ነገር ግን ቢያንስ 50-50 የሆነ ሪስክ ነው ያለው። ሪስክ ብለን ልንጠራው የምንችለው እዚህ ላይ የቪዛ ኦፊሰራችሁ ፓስፖርት ባለማስገባታችሁ ውድቅ ሊያደርግባችሁ ይችላል። ሁለተኛውና አድቫንቴጅ ያለው እዚህ ላይ ግን ኤምባሲው በአገር ደረጃ ፓስፖርት እንዳልተሰጠ ችግራችሁን የሚረዳላችሁ ከሆነና ችግሩ የእናንተ ሳይሆን የኢሚግሬሽን ችግር እንደሆነ ከተረዱ በኢንተርቪው ጊዜ ይዛችሁት በመጣችሁት ፓስፖርት ብቻ ሊያስተናግዷችሁ ይችላሉ። ምናልባት ይሄ ሊሆንም ላይሆንም ይችላል፣ ግን ቢያንስ 50% ጥቅም አለው ማለት ነው። ስለዚህ ሁለቱም መስፈርቶች በደንብ ማወቅ ያስፈልጋል። የመጀመሪያው ፓስፖርትን በመጠበቅ ዲኤስ 260ችሁን ሳትሞሉ መቆየት ሲሆን ፓስፖርታችሁ ፈጥኖ ከመጣላችሁ ፓስፖርታችሁን አስገብታችሁ ሰሚት ታደርጋላችሁ። ነገር ግን ለሚቀጥሉት ብዙ ወራት ምንም አይነት ፓስፖርት የማይሰጥ ከሆነ እጃችሁ ላይ ዲኤስ 260 ሳይሞላ ይቀራል ማለት ነው። ነገር ግን ዲኤስ 260ውን አዘር ትራቭል ዶክመንት ብላችሁ ካስገባችሁ በሚቀጥሉት ጥቂት ቀናት ፓስፖርት የሚሰጣችሁ ከሆነ አንሎክ በማድረግ ፓስፖርት መረጃችሁን በማስገባት ድጋሚ ሰሚት ታደርጋላችሁ። ነገር ግን የማይሰጣችሁ ከሆነ ዲኤስ 260ችሁ በጊዜ ወረፋ ይዞ ይቀመጣል። ከዛም ኢንተርቪው ላይ ሲመጣ ቢያንስ 50% እድል ይዞላችሁ ይመጣል። ያም የኢንተርቪው ኦፊሰሮቹ ለኢንተርቪው ቀን ብቻ ይዛችሁት በመጣችሁት ፓስፖርት ማለትም ዲኤስ ላይ ባልሞላችሁት ፓስፖርት ያስተናግዷችኋል፣ ወይም ደግሞ ችግራችሁን ካልተረዱ ሪጀክት ያደርጓችኋል። ቢያንስ ግን ይሄኛው አማራጭ 50% እድል ይኖረዋል። ሌላኛው እዚህ ላይ ሊጠየቅ የሚችለው ጥያቄ አንሎክ ማለት ምን ማለት ነው? አንሎክ ማለት ዲኤስ 260 ፎርማችሁን ካስገባችሁ በኋላ ስህተት ቢኖረው ያልተሟላ መረጃ ቢኖር ወይም ደግሞ መጨረሻ ላይ የሚጨመር መረጃ ካላችሁ ለኬሲሲ ኢሜል ታደርጋላችሁ። በዚህ ኢሜልም ላይ መረጃችሁን ማስተካከል እንደምትፈልጉና ያስገባችሁትን ዲኤስ ፎርም ኬሲሲ መረጃችሁን ለመጨመር ክፍት እንዲያደርግላችሁ ትጠይቃላችሁ። በዚህ መሰረት አሁን ሜይ ላይ ባለውና አሁን ባለኝ መረጃ መሰረት ኢሜላችሁን በላካችሁ ከ4 እስከ 1 ሳምንት ባለው ጊዜ ውስጥ ዲኤሳችሁን ለመልሶ ማስተካከል ክፍት ያደርግላችኋል። ምናልባት ወራቶች እየጨመሩ ሲመጡ አንሎክ የሚደረግበት ጊዜም እየጨመረ ሊመጣ ይችላል። እሱን ታሳቢ ማድረግ ይኖርባችኋል። እናም በመጨረሻ ምን አይነት አማራጮች አሉኝ ካላችሁ ዲኤስ ሳትሞሉ ፓስፖርት መጠበቅ፣ ሁለተኛው ያለ ፓስፖርት አስገብታችሁ እድላችሁን መጠበቅ፣ ሶስተኛው ደግሞ ዲኤስ አስገብቶ ፓስፖርት ሲመጣ አንሎክ በማድረግ የፓስፖርት መረጃችሁን በማስገባት ሰሚት ማድረግ። እናም እነዚህ 3 አማራጮች ለኔ ያሉ፣ ለእናንተ ደግሞ አንዱን መወሰን ይኖርባችኋል። ስለዚህ እንደ ኬዛችሁ እንዳላችሁበት ሁኔታ ከ3ቱ አንዱን በራሳችሁ መምረጥ አለባችሁ። እናም ከዚህ በፊት ሙሉ ኬዛችሁን ያስኩላችሁና በፓስፖርት ምክንያት የምትጠብቁ ይህን ቪዲዮ የምታዩ ምርጫችሁን አሳውቁኝ። በአንሎክ ሜተድ የምትጠቀሙ ካላችሁ ከአሁኑ ኬዛችሁን እንጀምረዋለን። ፓስፖርት የምትጠብቁ ካላችሁ ደግሞ መጀመሪያ ባወራነው መሰረት ትንሽ ጊዜዎችን መጠበቅ ሊኖርብን ይችላል። ዲኤስ 260 በራሳችሁ ለምትሞሉና ሌላ ቦታ ለምታስሞሉ ሰዎች ደግሞ በሚቀጥለው ቪዲዮ ስለ አንሎክ አደራረግ፣ እንዴት ነው ኢሜል ወደ ኬሲሲ የምንልከው፣ የኢሜሉ ፎርማት ምን መምሰል አለበት፣ እንደዚሁም ደግሞ ኬሲሲ ዲኤሳችንን አንሎክ እንዳደረገልን በምን ማወቅ እንችላለን የሚሉ ሙሉ ስለ አንሎክ ያሉትን ዝርዝሮች በቀጣይ ቪዲዮ እሰራለሁ። በቴሌግራም እና በዩቲዩብ የመለቀ ይሆናል። እናም ፓስፖርት ላላወጣችሁ የዛሬው ቪዲዮ ሰፋ ያለ ሐሳብ ይሰጣችኋል ብዬ አስባለሁ። ቢያንስ ምን ልትመርጡ እንደምትችሉና ምን አማራጮች እንዳሉ በተወሰነ መንገድ ሐሳብ ይሰጣችኋል ብዬ አስባለሁ። ስለዚህ ሌሎችና አዳዲስ መረጃዎችን ማየት ከፈለጋችሁ ሃው ቱ ዱ ሜክስ ዩቲዩብ ላይ፣ ሃው ቱ ዱ ሜክስ ቴሌግራም፣ እንደዚሁም ደግሞ ሃው ቱ ዱ ሜክስ ቲክቶክ ላይ ቤተሰብ መሆን ትችላላችሁ። በቀጣይ አንሎክን የተመለከተና አዳዲስ መረጃዎች ሲኖሩ ይዤላችሁ እመጣለሁ። ዚዙ ደምክስ ነበር። ባይ